መዝሙር 6 ለመዘምራን አለቃ በበገናዎች ስለ 8ኛ የዳዊት መዝሙር። አቤቱ በቁጣህ አትቅሰፈኝ፣ በመቅሰፍትህም አትገስጸኝ። ድውይ ነኝና አቤቱ ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴንም አድናት፣ ስለ ቸርነትህም አድነኝ። በሞት የሚያስብህ የለምና በሲኦልም የሚያመሰግንህ ማን ነው? በጭንቀቴ ደክሜአለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጣ የተነሣ ታወከች፣ ከጠላቶቼ ሁሉ የተነሣ አረጀሁ። ዓመፃን የምታደርጉ ሁሉ ከእኔ ራቁ፣ እግዚአብሔር የልቅሶዬን ቃል ሰምቶአልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ ይጎስቁሉም፣ ወደ ኋላቸው ይመለሱ፣ በፍጥነትም እጅግ ይፈሩ። መዝሙር 7 ስለ ብንያማዊ ሰው ስለ ኩስ ቃል ለእግዚአብሔር የዘመረው የዳዊት መዝሙር። አቤቱ አምላኬ በአንተ ታመንሁ፣ አትጣለኝም፣ ከሚከቡኝም ሁሉ አድነኝና አውጣኝ። ነፍሴን እንደ አንበሳ እንዳይነጥቋት የሚያድንና የሚታደግ ሳይኖር፣ አቤቱ አምላኬ እንዲህስ ካደረግሁ ዓመፃም በእጄ ቢኖር፣ ክፉ ላደረጉብኝም ክፉን መልሼላቸው ብሆን፣ ጠላቶቼ ራቁቴን ይጣሉኝ። ጠላት ነፍሴን ያሳዳት ያግኛትም፣ ሕይወቴን በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርደው። አቤቱ በመዓትህ ተነስ፣ በጠላቶቼ ላይ ተነሳባቸው። አቤቱ አምላኬ ባዘዝኸው ሥርዓት ተነስ፣ የአሕዛብም ጉባኤ ይከብብሃል። ስለዚህም ወደ አርያም ተመለስ፣ እግዚአብሔር በሕዝብ ላይ ይፈርዳል። አቤቱ አምላኬ እንደ ጽድቅህ ፍረድልኝ፣ እንደ የዋህነቴም ይሁንልኝ። የኃጥአን ክፋት ያልቃል፣ ጻድቃንን ግን ታቃናቸዋለህ። እግዚአብሔር ልቡናንና ኩላሊትን ይመረምራል። እግዚአብሔር በእውነት ይረዳኛል፣ ልበ ቅኖችን የሚያድናቸው እርሱ ነው። እግዚአብሔር የእውነት ዳኛ ነው፣ ኃይለኛም ታጋሽም ነው። ሁልጊዜ ጥፋትን አያመጣም። ባትመለሱ ግን ሰይፉን ይመዝዛል፣ ቀስቱን ገተረ አዘጋጀም፣ የሚገድል መርዝንም አዘጋጀበት፣ ፍላጻዎቹንም የሚቃጠሉ አደረገ። እነሆ ዓመፀኛ በዓመፁ ተጨነቀ፣ ጭንቅን ጸነሰ፣ ኃጢአትንም ወለደ። ጉድጓድንም ማሰ ቆፈረም፣ ባደረገውም ጉድጓድ ይወድቃል። ጉዳቱ በራሱ ይመለሳል፣ ዓመፃውም በአናቱ ላይ ትወርዳለች። እግዚአብሔርን እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 8 ለመዘምራን አለቃ በዋሽንት የዳዊት መዝሙር። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ፣ ምስጋናህ በሰማዮች ላይ ከፍ ከፍ ብሎአልና። ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ፣ ስለ ጠላትንና ግፈኛን ታጠፋው ዘንድ። የጣቶችህን ሥራ ሰማዮችን አንተ የሠራሃቸውን ጨረቃንና ከዋክብትን እናያለንና። ታስበው ዘንድ ሰው ምንድነው? ትጎበኘውም ዘንድ የሰው ልጅ ምንድነው? ከመላእክት ጥቂት አሳነስኸው፣ በክብርና በምስጋና ዘውድ ከለልኸው። በእጆችህም ሥራ ሁሉ ላይ ሾምኸው፣ ሁሉን ከእግሮቹ በታች አስገዛህለት። በጎችንም በሬዎችንም ሁሉ፣ ደግሞም የምድረ በዳውን እንስሶች፣ የሰማይንም ወፎች፣ የባሕርንም ዓሦች፣ በባሕር መንገድ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ።